የቅዳሜ ከሰዓት ፕሮግራማችን ሞቅ ደመቅ ብሎ እንደቀጠለ ነው የምንገኘው በቱሪስቶች አይነተኛው ፕሮግራማችን ላይ ነው በሀገራችን ካሉ የተለያዩ የቱሪስት መዳረሻ ከተማዎች ውስጥ አንዷ ውቢቷ ባህር ዳር ናት በባለፈው ሳምንትም ደግሞ ወደዛ አቅንተን የተለያዩ ፕሮግራሞችን አሳይተናችሁ ነበር ያው እንግዲህ ያለፈው ሳምንት ፕሮግራማችን በብዙዎቻችሁ ህሊና ውስጥ እንዳለ እርግጠኞች ነን የአባይ መነሻ ሰከላን አሳይተናችሁ ነበር በጣም ልዩ ፕሮግራም ነበር በዚህ ሳምንት ደግሞ እንግዲህ ወደ ባህር ዳር ሰዎች ሲያቀኑ የሃይማኖታይና የመዝናኛን በጋራ ያያዘው የጣና ሐይቅ ነው ወደ ጣና ሐይቅም አቅንተን ነበር ያው ጣና ሐይቅ እንግዲህ የተለያዩ ታሪካዊ ተፈጥሯዊ ውብ ነገሮች አሉት ከነዛ መካከል ግን ከጥቂት አመታት በፊት በእንቦጭ አረም የተከሰተበት ትልቅ አደጋ አለ ይሄንን አስመልክቶ ደግሞ እዛ ሄደን የተለያዩ ስራዎችን ሰርተናል ታሪካዊ ቦታዎችንም አይተናል ወደ ፕሮግራሙ እንሂድ ዛሬማ ዳጊ ከረጅም ጊዜ በኋላ አግኝቻለሁ አላቀቀ እቺ አንድ ፕሮግራም ከኛ ጋር ሰራ ከሳለ አደከለ እንዴ ገደላችሁኝ እኮ ባለፈው ዳርባጣ ብላችሁ በማግስቱ አግኝቴ ምን እንደነካል አረ ፍቲ ፈራረሳል እንዴ አያች ጊዜ ግን የምትገርም ጊዜ ነበር ከባድ ጊዜ ነበር ከዛ በኋላ ረጅም ጊዜ ነበር አዎ ዛሬ አገኘው ዛሬ ለታላቅ ጉዳይ ነው ውጃችሁ የመጣሁት ወደዚህ ቦታ በእውነት ለታላቅ ጉዳይ ነው ሀገራይም ጉዳይ ነው የማንነታችንም ጉዳይ ነው እውነት ነው እና እስቲ ትንሽ ደሞ ከሄድን በኋላ የሚያጋጥመን ነገር አለ ዋናው እንደምታቁት በአሁን ሰዓት በጣም ብዙ ሰው ያስጨነቀው ያለው የእንቦጭ ጉዳይ ያቀማችን አዎ ምን ይችላልን ባለን ጉልበት ያው ሌላ ነገር ምንም ማድረግ አልቻልንም ቢያንስ ባለን ጉልበት በተሰጠን እድል አሚገባን ለማድረግ ነው እዚህ ደረስነው ዳጊ መቼስ ቦኔ ነው ቦኔ ነው ቦኔ ስካውን የተሰራው ስፖርት ያው ሉኩሻፕ ፈታኝ እንደልያ አ ይገባ በቃ አለ እንኳን አላቋራ እንቀልባለ እንግዲህ የሆነ ነገር ኮን ለብርክ ለብርክ ድሮኛ ይሄንን እንትን ያለው ድሮኛ እንግዲህ ሳይያ ያልኩ አለ ሳራይ ስንሰለጥ እንደዚህ እንተራል ድሮኛ አየር ወለድ ምናምን ስንሰለጥ በረራ ላይ ማለት አንተ ይሄኛው ያዞራል ይላካለ ብልጦን አለፍካታል ያዞራል ከስር ነው ምሾፎ ነገር እኮ ይሄው ዝገር ኪንግ እንደዚህ እንዳንጠላጠር ኪንግ ነው ይሰያ ፈታኝ ድልዲ ብራቮ አሁን ከዚህ በኋላ መቼስ መነካካት ከባድ ጉዳ አለ ለማንኛውም እንገባ ነበር መዝለል አለበት ጉንዳ ጉንዳ ነው ወጭ ቢመሰለ ሳያ ቁም ተማረኝ እየተናገርኩ በቃ ሰብስቡት ጉንዳ ነው ስሚላውን በእኛ በቁምጣስሎን ሲሄድ ይታወቃል ይገርማል እያወራሽ ትላለ እያወራሽ ትላለ እየደረስን ይወላችሁ የሁሉ ቦታ እንግዲህ ይታያችኋል አ ውሃው ራሱ መታየት አቆሟል ይታያችኋል የውሃው ርቀት የት እንዳለ እዛ ርቋስ የሁሉ መታየት እንቦጭ በስፋትም በርዝመትም ከኢትዮጵያ ትልቁ ሐይቅ ታናስ ጀምር አሁን እዚህ እንቦጭ ውስጥ እዚህ ድረስ ነበር በፊት አይመጣው ማለት እኮ ነው እዚህ ድረስ ነው እኛ ያለንበት መሬት ራሱ እዚህ ድረስ ውሃ ነበር ማለት ነው እንቦጭ
በጣም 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 ነው የሚያሳዝነው በእውነት በጣም ይሄ ሁሉ እኮ ሃይቅ ነበር እዚህ ድረስ ነበር እዚህ ድረስ ይሄው ይሄ የሚረግጠው በሙሉ እንቦጭ ነው ይሄው ይሄ እንቦጭ ነው ይሄው የሱ እንቦጭ ነው አዎ ይሄው ደርቋል ምን ያህል እንደበለው አስቡ ምን ያህል እንደ ወንዙ ምጥጥ አርጎ ነው የጨረሰው በጣም ነው የሚያሳዝነው በጣም መጀመሪያ ሳንደርስለት ቀርተን ነው እንግዲህ ይሄ ሁሉ ሜዳ ይሄው እንደዚህ ያን ሁሉ ውሃ በልቶ የጨረሰው የሆኑ ማሽኖች አሉ ይባላል ሰዎች እየመጡ ነው አሁን እኛም እኮ በቃ ባለችን አቅም እናግዝ አይደል ባህር ዳር በመጣንበት በዚህ ባለን እናሳየን ህዝቡም ይወቀው ያለው በጣም ነው የሚያሳዝነው ተመልከቱ ይሄ ሁሉ መሬት እንግዲህ በዚህ ተሸፈነ አሁን ከዚህ በፊት 3667 ስኩዌር ኪሎ ሜትር ነበር አሁን 3000 ኪሎ ሜትር ነው 3000 ስኩዌር ኪሎ ሜትር ነው ማለት 667 ስኩዌር ኪሎ ሜትር ሸፈነታል ይሄ ብቻ እኛ እንደምናየው እንዳይመስላችሁ እንደዚህ ዙሪያ ገባውን እኮ ይኸውልህ እዚህ ጋር በጣም ብዙ ነው ايه لملم قطالو لملمو نو هي ستيل ازي استو حال ايه ሁሉ እኮ እንዋኝበት የነበረው ነው ይሄኔ እኮ ጥልቀት ይሆናል እኮ ይሄኔ እንዴ ወደ 14 ሜትር አካባቢ እኮ ነው ይሄኔ በልቶ እዚህ ይደርሰው ማለት አስቡ ባና እንጂ ተራምደን እናልፋል ነበር አልነበረ እናልባት ሰሞኑን ካያችሁ ሚዲያ ላይ የሆነች አንድ ስትዘዋወር የነበረች ፎቶ ነበረች እንደዚህ አይነት ቦታ ላይ ጀልባ ቆሙናም ካያችሁ ያም ያመለክተው እንግዲህ ጀልቦች ከዚህ እነሱ ነበር ሶ ኦሬዲ ደርቆ ቀርቷል መሬቱ ወጪስ መኪና መሆን ነው የሚጠበቅበት ከዚህ በኋላ በመኪና ልንገባ ነው እኮ ማለት ነው መቼ ማስበው ማጣቀው በጣም ነው የሚያሳዝነው በእውነት እጅግ በጣም አንገብጋቢ የሆነ ጉዳይ ነውና የሚመለከተው አካል ሊያስብበት ይገባል ያሰምርበት ይገባል ሲጀምር ሊሰጠው ይገባል ታስብ ማለት ነው አሁን ኢትዮጵያ እናቱ ነች ለጣና እናት ደሞ ልጇ ሲታመም ቶሎ ብላ ታድኗለች ወይ ቶሎ ብላ ታክሟለች አረ አሁን በቃ የእናትነቷ ማለት ነውና ጣና በጣም የታመመበት ሳኑ እንደምታዩ እኮ ነው አሁን እኛ ያለንበት ቦታ ይሄ በፊት ውሃ የነበረ ከሆነ እዛ ጋር በፊት ቁጭ ብሎ ሰዎች ባህር ዳርቻ ላይ ቁጭ ብሎ ብዙ ነገር የሚያዩበት ነገር አሁን ርቀቱ ነው ሰዎች አሁንም እየሰሩ ነው እዛ ራሱ ለመድረስ እኛ ምን ያህል ሰዓት ሊፈጅብህ ይችላል እኛ ገና አሁን ውሃ ጋር ሄደን ነው ውሃ ጋር አካባቢ ያለው ነው እንግዲህ ልናገዝም እንጂ ያሳዝናል በቃ ከዛ በተረፈ ግን ይሄኛው ኦሬዲ እኮ ሸፍኖታል ማለት ነው ቢያንስ የጠፋው ጠፍቶ አሁን ያለው እንዳይዛመትብን እንኳን ማዳን መቻል አለበት አለበለዚያ ነገ ታሪክ ተወቃሽ ነው ምን ነው በጣም እዚህ በፊትም አሁን የጠፉት እነ የሐራማያ እና ደግሞ ያባያታሻ ለሃይቆች አሉ። ይሄ ደግሞ አስቦ ስንት ቅርስ እንደያዘ ስንት ነገር እንዳለው። በጣም እነዛም ደርቋሉ ትምርት አለን ነው ያንቺ ሐሳብ ጥሩ። ትምርት አለ። በጣም ከዛ መማር አለብን። ይሄም ከመድረቁ በፊት ልንደርስለት ይገባል ሁላችንም። ሁላችንም ጁማንጂ የሚለው ፊልም ነው ምንድን ነው እሱን የሰራው ነው ጁራሲክ ፓርክ ነው ምናምን እሱን በቃ ከዚህ በኋላ ከስሩ ውሃ ነው ከላይ ከላይ ሆነ ከላይ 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 ወይኔ ኑ ኑ ኑ አይዞ እንደርሰናል ኧረ አብርሽ አትጠቀም እና ሀገር ጉዳይ እኮ ነው ኑ ኑ ወይኔ ዳጊ አበላ ዳጊ ወይዬ አብሪላ ጋር ይሮማ ባንዳ ጋሽ እንደነት ዛር መስሎ ሰላም ነው ደና ጋር ያገዙ ነው አዎ አዎ ኑዩ አያሰራነ ነው ምንድነው ምሻል አባቴ እንዴት ይሆናችሁ አረ በጣም ነው ወረሰነ በጣም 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 ተመጣ
ጨርቅ የሚባል አለ። በቃሎ፣ ድንች፣ እንቦጭ መጥቶ ከመጣ 15 ዓመቱ ነው። 15 ዓመት ሆኖታል ከመጣ። ሲጀምር ብን እያለ መጣ። በስሜን ጎንደር ብን እያለ ሲመጣ ያንን እየለቀምነ እንደዚህ እያጣራነ ማሽን ላይ እየዘራን እየለቀምነ ስንል በአንድ ቀን ለሊት በሐምሌ 16 ነው የሚመስለኝ፣ በአንድ ቀን ለሊት በቃ በአንድ እዚህ ውርስ አደረገ። እንደዚህ ጣና ዙሪያውን ጣናን በሙሉ በአንድ ቀን ለሊት እንነሳ ታፈነን። አቶም እንደው ይውልህ እኮ ይለው አንድ ቀን ለሊት በቃ እንዲህ አድርጎ አዳፈነን። ያው እንግዲህ ረብረብ መንግስትም ገዛ ያተደረገ ህዝብ ተማሪ በመላክ ህዝቡም ደግሞ በመተባበር መጀመሪያ እነ ዶክተር አያሌው የሚሏቸው ሰዎች ማሽን አመጡ። ማሽኑ አሰራለን። የህዝቡ ኃይል በሰው ኃይል ገንዘብ በገንዘብ ህዝቡ ተቀጥሮ ስራ አጡ። በሰው ኃይል ቢሰራልና የተሻለ ሆኖ ውጤታማ ሆኖ አሁን የመሰብሰብ የማጠራቀምና ነሐሴ ላይና መስከረም ላይ ይሄ ርብር ቢደረግ ይሄ መንገድ ከይፋ ግበታሽ ተሰርቶ ይሄ መንገድ በደንብ ተሰራልና ህዝቡ የኢትዮጵያ ህዝብ ማጠራው ነገር የለው እናጠራዋል። ጣና ለርሶ ምንድነው? ጣና ለኛ ጥቅም ነው። አሳ እናመርተበት ነበር። በአሳ ስራጡ ወጣቱ እንጠቀም ነበር። አሁን አሳንም ተሸፈነብን። እኛም መግቢያ ጣና ይሄው ነው። በመልቀምና እሱንም በመጎተት ነው ያለ። እሱም እየራቀነ ሆን እየመጠጠ እየራቀነ ነው። በሙሉ ሸፈነብን። አሁን ይሄው እንግዲህ ጊዜ ስንት ሰብል ነበረን። እስቲ እንግዲህ እኛም ያው እናገዛችሁ ብለን ነው የመጣነው። ያለውንም ሁኔታ ህዝቡ ያውቀው ነው። አዎ ህዝቡ ማለት በጣም ያሳዝናል። ይሄ ደግሞ ሀገር ነው። በጣም ያሳዝናል። እንግዲህ እስቲ አና ከለለን ነው የምንችለውን ልንሞክር ነው የምንችለውን ልናገዝ። ወደዚያ ብንጠጋ መልካም ነው መሰል። አሁን ነው ያሰምጣል። ስለዚህ ራስም በዚህ ድልድል አድርገን ያለ ማውጣት እንችላለን። መልካም ልተባብረን አዲስ አበባ ተነስተን ስንመጣ ቤተሰቦቻችንም ጓደኞቻችንም ሁሉም ሰው አደራ የሚለን የጣናን ጉዳይ ስለሆነ እዚህ ድረስ መጥተን ሳንሰራ ስለማንሄድ ሁላችንም በቻልን አቅም እናነሳለን። ይሄ ቦታ ታሪክ ነው። በጣም እንደዚህ እንደምናየው ሀይቅ ብቻ አይደለም ታሪክ ስለሆነ ታሪክ መጠበቅ ስላለብን የበኩላችንን ቦታ እንግባራ ልታችን የግድ ነው። ከዚህ በኋላ እኔም ራቆቴ ነኝ መሰለኝ። ጥምጥጃርተም የለኝ። ዳጊ ምን ያማል? በጣም ያማል። እሱስ ልክ ነህ። ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ፣ ከጠረፍ ጠረፍ ድፍን የኢትዮጵያ ህዝብ ኢትዮጵያውያንና ትውልደ ኢትዮጵያውያን በሀገር ውስጥም በውጭም ያላችሁ ጣና እንደምታዩ ታሟል። ጣና ህመም ላይ ነው። ሁላችንም መተን ጣናን ታሟል። አበለዛ ጣናን ድሮ ነበር ብለን ነው በፎቶ ነው የምናነሳው። በዚሁ ከቀጠለ ሁሉንም ይወርብናል። ጣና ድሮ ነበር እያልን እናነሳለን። እንደዚህ መሆን የለበትም። አሁንም አረፈደም። ሁላችንም እንንቀሳቀስ። በቃ ይሄ ብሔር፣ ሃይማኖት፣ ዘር፣ ፖለቲካ አይደለም። ይሄ ምን ውስጥም አይገባም። ኢትዮጵያ የሆነ ሰው ብቻ መጥቶ ጣና የራሱ ነው መጥቶ ጣና መመለስ አለበት ወደ ነበረበት። ሁላችሁ ኢትዮጵያ በአንድ ላይ ቆመን ይህ በቃ ተወረናል፣ ተደፍረናል። ይህ ሀገር እንደ መወረር ነው። ስለዚህ በቃ ተረባርበን ይህን ነገር መመለስ አለብን፣ ወደ ነበረበት መመለስ አለብን። ሁላችን በጀልባ መተን የምንሸራሸርበት ነው መሆን ያለበት እንጂ ምራቃችንን በቃ ይሄ የምንመጥለት ከንፈራችን የምንመጥለት አይደለም። ይሄ በቃ ደፍረን በወኔነት በጀግንነት በኢትዮጵያዊነት መንፈስ መተን መመለስ አለብን። ከዚህ በላይ ምንም ማለት አልችልም። ሁላችን መስራት አለብን። የመጣ ነው ልንሰራ ነው። ቤተሰቦቻችንን፣ ጓደኞቻችንን ሁሉም ነገር ወክለን የመጣ ነው። የኢትዮጵያን ሕዝብ ወክለን እስከመጣን ድረስ የአቅማችንን ሰርተን መሄድ አለብን። ሄደንም
ማስተማር አለብን መቀስቀስ አለብን ሰው ድጋሚ እንዲመጣ ማረጋ አለብን ሁሉም ኢትዮጵያ ህዝብ እዚህ ነው መገኘት ያለበት ለዚህ ነው መስራት ያለበት ሳይንቲስቶች ዶክተሮች ሁሉም መንግስት ይሄንን ነው መስራት ያለበት እሺ በሚቻለው አቅም ሁሉ ይሄ ነገር እጅግ በጣም አንገብጋቢ ጉዳይ ነው። እንግዲህ ይሄን ያልኛ እንኳን ሰርተን እንደዚህ ደክሞናል እዚህ ህዝቡ ደግሞ ቀን በቀን ነው እየለፈ ያለው። ባለው አቅም ሰው መጥቶ የሚረዳውን ይርዳ ማገዝ ያለበትን ያግዝ። ወደ ሌላ ቦታ ደግሞ ልሰዳችሁ። ሌላ ቦታ? አዎ። ምታሳየናል? አንዴ የኢትዮጵያ እንደነገርኳችሁ ረጅሙና ትልቁ ሐይቃችን ጣና ሐይቅ ነው። ሶ ዛሬ የቱሪስት መዳረሻ ወደ ሆነው ወደ አንዱ ገዳም ነው መወስዳችሁ። እንደምታዩት ይሄ ሐይቅ ወደ 3673 ስኩዌር ኪሎ ሜትር ነበር ይሸፍን የነበረው። በአሁን ሰዓት ግን ቀደም እንደነገርኳችሁ በእንቦጩ ምክንያት በጣም ብዙ መሬቱን ነው ያጣነው የውሃውን ክፍል ማለት ነው። ሶ ይሄ ሐይቅ ከ26 በላይ ያሳ ዝርያዎች አሉበት። ከዛ ውስጥ ባይገርማችሁ ወደ 17 አካባቢ ኢንደሚክ ነው ተብሎ ነው የሚነገረውና ከ20 በላይ ገዳማት አሉ። ይሄ የሚያሳስበን ጉዳይ ነው። እንደኔ ሙያ እንደኔ ስራም ይሁን እዚህ ገዳማት ውስጥ ብዙ ነገር አለ። አንዱ ገዳም ሲሄድ አንዱ ገዳም ላይ ማሳያችሁ ነገር ምን ያህል ሊጣፈያም የታሰበው ነገር ምን ያህል ከባድ እንደሆነ በዛው ማመላከቻ ይሆናል። ብቻ ግን ፈታ ይያላችሁ የሚገርም ነገር ነው ማሳያችሁ። ወደ 14 ሜትር አካባቢ ዲፕዝ ነው ወይም ደግሞ ጥልቀት አለው። እዛ ጋር ታያችኋል በጣም ብዙ ፔሊካኖች ነው ይመስሉኛል ከዚህ ሳያቸው በጣም ብዙ የአዋፋት ዝርያ አለ። የዚህ ሁሉ አዋፋት ደግሞ መገኛም ጭምር ነው። በጣም ብዙ አዋፋት አሉ። ኢንደሚኮችም በጣም ብዙ አሉ። ጣና ገዳም ማለት በነ ማን ነው ግሪክ ሲቪላይዜሽን ጊዜ በኢጂፕሽያን ሲቪላይዜሽን ጊዜ የራሳቸውን ስም ሰጥቷት ነበር። ለምሳሌ ኢጂፕሽያኖች ኮለ ይሏት ነበር። ትርጉሙ ምን እንደሆነ ባላቀም ኮለ ይሏታል። ያን ያህል ፌመስ የሆነ ሐይቅ ነው የጣና ሐይቅ። ገዳማቶች ያዙት ሚስጥር የያዙት ነገር ደግሞ ሌላ ነውና እስቲ ምን ታስባለሽ? ሁሌም ሴቶች ቅድሜ ይባላልና እዚህ ቦታ ላይ ስንመጣ ከመምጣት በፊት ያነበብኳቸው መጽሐፍቶች ላይ ከዚህ በፊትም መጥቻ ቃለው እንግዲህ ከ20 በላይ ገዳማትና ከ30 በላይ ደሴቶች አሉ። በጣም ብዙ ነው ይሄ ማለት። ምክንያቱም በጣም ብዙ ቱሪስቶች ወደዚህ ቦታ ይመጣሉ። አሁን እኛ እንደተጓዝነው በጀልባ ነው የሚሄዱት እና ያንን ታሪካችንን ሲያቁ ደግሞ የሚሰማቸው የሆነ ስሜት ይኖራል። ራሳችን ደግሞ የራሳችንን ታሪክ በደንብ ማወቅ እንዳለብን ነው በዚያ ጋጣሚ የሚተረዳውትና በጣም ትልቅ ያለበት ታሪክ ያለበት ቦታ ነው። ይሄ ታሪክ ደግሞ መቀጠል ለኛ ኢትዮጵያ ውስጥ ላለነው የሚሆን ከውጭ ለሚመጣም ቱሪስት መቀጠል ነው ያለበት። ይሄን ታሪክ ለማስቀጠል ደግሞ አሁን አብዛኛው ቦታ በእንቦጭ እየተሸፈነ ነው። እየተሸፈነ ማለት ደግሞ አሁን በጀልባ ምን መጣው ነገር ሊቀር ነው። ቱሪስቶቹም ወደዚህ መምጣት ሊያቆሙ ነው ማለት ነው።
ስለዚህ ያቆመ ማለት ታሪካችንም ሳይገለጥ ሰውም ሳይያቀው ሊቀር ነው ማለት ነው። ደሴቶቹ ደሴት መሆናቸው ቀርቶ ሜዳ ሊሆኑ ነው ማለት ነው። ያንን ነገር መፍቀድ የለብንም። የታሪካችን አንዱ አካል ውሃም ጭምር ነው ተፈጥሮም ነው ብያስባለሁ። ታዲያ ማለት ያው ስለጣና ማውራት ቀድሞን ስንሰራ የነበረው ስሜት አለ። ሁላችንም በጋራ ሆነን እንቦጭን ስናነሳ ምናምን የነበረው ነገር አለና እንደዚህ በጀልባ ተንሳፈ የምትሄድበት ቦታ የተወሰነ ነገር ለጣና ስለጣና ለማለት አሁን እሱ ወንድማችንን ብትመለከተው እዚህ ላይ ታንኳ እየሰራ ነው ቤተሰቦቹን የሚያስተዳድረው። ሌሎች ደግሞ አሉ በየጥጉ ስትሄድ አሳ ያጠመዱ ቤተሰቦቻቸውን የሚያኖሩ ሰዎች አሉ። ጣና ሃይቅ ብቻ አይደለም። 14 ሜትር በላይ ከፍታ በላይ ደግሞ የሆኑ ከ37 በላይ ደሴቶችም አሉ እዚህ ቦታ ላይ። ገዳማቶች ደግሞ በጣም ብዙ አሉ እና ታሪክ፣ ቅርስ፣ ብዛ ህይወት ሁሉንም ነገር በጋራ ያዘ ነገር ስለሆነ በጊዜው ሁላችንም ደርሰልና አድነው የሚገባ ቦታ ቢኖር ጣና ነው። ጣና መታከም ስላለበት ተገቢው ነገር መደረግ እንዳለበት ነው የሚሰማኝ። አሁን እዚህ በጀልባ እየተንሳፈፍኩ ሲሄድ ያለው ስሜት ለየት ያለ ነው። በውሃ ላይ መሄድ በራሱ የሆነ በታንኳም ይሁን እንጂ የሆነ የሚለየ ለየት ያለ ነገር ይፈጥራልና ስለ ጣና ሁላችንም ግድ ሊለን ይገባል። አዎ ጣና ትልቁ ኢትዮጵያ ሀብት ነው። ጣና ስላለ ነው ይሄን የመሰለ ሀይቅ ስላለ እንደዚህ በጀልባን እየተዝናናን ያለ ነው። ወደ ገዳም የምንሄደው የተለያዩ ነገሮች ነው የምንሰራው። ግን እንቦጩ ግን ሲወረን ግን አይታችሁታል፣ ሜዳ ነው። ሀይቅ የነበረበትን ቦታ ወክ አድርገን ያለፍ በእግራችን ተራምደን አለፍ። ነገ አሁንም ጣናን ያሰጋታል ይሄ እንቦጭ አረም፣ ጣናን ያሰጋታል። ሁላችንም ካልተባበርን በአንድ ላይ ካልተሰናሰልን ለጣና ጠንቅ ነው። እነዚህ ገዳማት፣ ታሪኮች፣ ብዙ አሳዎች፣ ይህ ሁሉ ነገር ሁላ ነበር። ጣና እኮ እንዲህ ነበር፣ ሄጄ ነበር በሚለው የኋሊት ታሪክ እያደረግን እናወሳለን ማለት ነው። ይሄ ከመሆኑ በፊት ግን ሁላችንም በአንድ ላይ በጋራ ማጥፋት አለብን እንቦጭ የሚባል ነገር። ጣና አሁንም ስጋት ላይ ነው። እንደዚህ መሄድ አንችልም፣ ገዳማት መሳለም አንችልም፣ መዝናናት አንችልም፣ ብዙ ነገሮችን ማድረግ አንችልም። እዚህ ጣና ላይ የሃይማኖት ስነ ስርዓት ጥምቀት ላይ ይደረጋል፣ እሱንም እናተዋል። አሪፍ አሪፍ ሀሳብ ነው ያነሳችሁት። ደግሞ ሌላ ሌላ ነገር በየመንገዱ ላይ አሳያችኋል። ጣና ሌላ ሀብት ይኖረዋል፣ ካገኘናቸው እነሱን ደግሞ አሳያችኋል በመንገዳችን። አየኑ ያን ሁሉ ነገር አይተናል። ስለ እንቦጩ ብዙ ነገር አይተናል እና ይሄ ገዳም ለምሳሌ ያህል ምሳሌ ላሳያችሁ ነው ዛሬ የመጣሁት። እና ይሄ ገዳም ለምሳሌ በ1313 ነው የተመሰረተው። በ14ኛው መቶ ክፍለ ዘመን በ1313 ነው የተመሰረተው። ያ ማለት ይሄን ቅርስ ማጣት ምን ማለት ነው? እዛ ፊት ለፊት ይታያችኋል አረ ኋላችን በጎን በኩል አልፈን የመጣን ይሄኛው ክብራን ገብርኤል ይባላል፣ ያኛው ደግሞ እንጦስ ኢየሱስ ይባላል። ያኛው ደግሞ በ1314 ነው የተመሰረተው። በ14ኛው ክፍለ ዘመን ናቸው ማለት ነው። እሱም በ14ኛው መቶ ክፍለ ዘመን ማለት ነው። ዳጋ እስጢፋኖስ አሉ፣ ዘጊ አሉ፣ አዙዋ ማርያም፣ የተለያዩ ገዳማት አሉ። እና እነዚህ ማጣት ምን ያህል ከባድ እንደሆነ እንድትገነዘቡት ነው። እዚህ ውስጥ ያለው ቅርስ ስንት ነው? እዛ ውስጥ ያለው ቅርስ ስንት ነው? ሌሎቹ ጋር ያለው ቅርስ ስንት ነው? ሶ እነዚህን ልናጣ ጊዜው እየመጣ ነው እና የግድ እጅግ በጣም አንገብጋቢ ጉዳይ ገጥሞናል። ሶ አርጀንት ጉዳይ ነው። ይሄ ነገር ይታሰብበት ልል ነው ዛሬ ይሄን ፕሮግራም ወደዚህ ይዣችሁ ልመጣ የቻልኩትኝ።
አሁን ደግሞ ወደ አባይ መውጫ አሳያቻለሁ። አባይ የቱ ጋር ነው የሚጀምረው የሚለውን አሳያቻለሁ። በዛ ላይ ደግሞ አንድ ሌላ ማሳያችሁ ነገር አለ። እሺ እንግባ ወደ ጀልባ። መልካም ተገንጥሎ ሲወጣ ከሃይቋ አይታችሁታል አይደል? ውሃው ከዛ ተገንጥሎ ይወጣል። ከዚህ በኋላ ወደ አባይ ነው ማለት ነው የሚሄደው። አብዛኛውን ጊዜ ቱሪስቶች ሲመጡ ይሄን ጉማሬ ነው እዚህ መጥተው የሚመለከቱት ማለት ነው። ብዙ ጊዜ እየወጡ ነው የሚመጡት። ጉማሬ እንደምታቁት ቀን ላይ ውሃው ውስጥ ነው የሚሆነው፣ ምክንያቱም የፀሐዩ ሙቀት ስለማይቆጣጠር ነው ቀን የሚሆኑት። ማታ ግን ይወጡና ይሄን መጥተው አጠቃላይ ሳሩ ያጭሩታል፣ ይረመረሙታል ነው ምላችሁ። አንድ ጉማሬ በነገራችን ላይ ሲወለድ እስከ 50 ኪሎ ግራም ነው የሚመዝን እና እንደዚህ ቤተሰብ ነው ይወላችሁ፣ እንደዚህ ከባው ነው የሚጠብቁት። በጣም አደገኛ እንስሳ ነው ከማንም በላይ። በተለይ አፍሪካ ውስጥ እንደነሱ የሰው ልጅ የሚያጠቃና የሚገድል የለም። በጣም በጣም አደገኞች ናቸው። እዛ ጋር ደግሞ ኢጂፕሽያን ጉስ አለ። ያው እዛ ጋር በዛኛው ሳይድ ጉስ አለ፣ ብሉ ዊንግድ ጉስም አለ። እዚህ ሀይቅ ላይ ጉማሬ ከመጣባችሁ ፊት ለፊት መሮጥ መፍትሄ አይደለም። ዚግዛግን ካረጋችሁባቸው ልክ እንደ ወፍራም ሰው ደፍ ደፍ ሲሉ እናንተ እንዳሮጌ መኪና ዚግዛግ ይሄር ሌላኛው ላይፋችሁን ትቀጥሉታላችሁ ማለት ነው። ለማንኛውም የአባይ መነሻ ላይ መተናል። አባይና ጣና እዚህ ጋር የሚገናኙበት ቦታ መሆኑ በራሱ አባይና ጣና ያላችሁን ግንኙነት ያሳያል። ከዛ በተጨማሪ ደግሞ እንቦጭን ጠዋት ሰርተናል። ከዛ ሌላ ደግሞ ጣና ገዳማቶቹን አይተናል። ስለዚህ እንቦጭ ምን ያክል ነገሮችን ሊያሳጣ እንደሚችል ያየንበት ፕሮግራም ስለሆነ በጣም ደስ ብሎኛል። አሪፍ ነው። በጣም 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 እንግዲህ ይህን ያህል ካሳየኋችሁ ይበቃኛል። እኔም አሁን የመመለሻ ሰዓታችን ሳይደርስ አይቀር፣ ስለዚህ ወደኋላ We'll be right back.